ሴት ነሽ ኦፕራሲዮን ከተደረክሽ ቅርብ ቀን ነው አንዶር ለጫረክሽ ቆሚ ሁለታችሁ ሰላም ማናት ስምሽ ማን ነው ሰላም ስምሽ ማን ነው ሰላም ማይ ጉድነስ ቾራፕ ክብር አምጣ ለልታ ሴት ነሽ ኦፕራሲዮን ከተደረክሽ ቅርብ ቀን ነው በጣም ቅርብ የቱ ጋር ነሽ ኦፕራሲዮን ከተደረክሽ አንዶር እኔ ያለሁት እኮ ሷ አጠገብ ነው ስታንድ አፕ እመጣለሁ ያለው ይሆ መጣ ሊፈውስ ይሆ መጣ አው ሊዳስስ ጌታዬ ይሆ መጣ አባቴ ፊቱ እንደ ፀሐይ ያበራ አይኑ ነበልባል እሳት ነው ይወርቅ መታጠቂያ ታጥቆ ጌታዬ ይሆ መጣ አባቴ ይሆ መጣ ንጉሴ በሉት ይሆ መጣ ኦራ ማማ ሳታራ ላባባባ ሃሌሉያ በሉ እስቲ አጃኖ ሳፓራ ላባዲያስ ሮንግሊ ጠላት በእናንተ ላይ ያወጀው አዋጅ ተገለበጠ እሚገርምሽ ይሄ ኦፕራሲዮን ነፍስሽ የምትጠፋበት አንቺን ጠላት ለማጥፋት የተጠቀመበት መንገድ ነበር ጌታ ግን ታደግኩሽ አለ አንዳንድ በሽታዎች በዶክተር ቢመረምሩ የፈለገ ማሽን ቢመረምር በሽታዎቹ ሊያገኝ አይችልም ኢቭን ኦፕራሲዮን አድርጎ እንኳን ምንም አላገኘም ሊገላ ጠላት ሊያርዳ ጠላት ፈልጎ ያደረገው ነገር ነው አባቴ ግን እንደዚህ ያለ ይፈውሻታለሁ ዶክተሮቹ መርምረው ማግኘት ያልቻሉትን ከነሱ አቅም በላይ የሆነውን ጌታችንና መድኃኒታችን ኢየሱስ ፈውሻለሁ አለኝ ሃሌሉያ ነጫረክሽ ቁሚ የስ ከማን ጋር የመጣሽው ብቻሽን አንቺስ ቆሙ ለታችሁ ለማንኛውም ይኸው መጣ ሁለት ልጅ አሜን እ ከሁለታችሁ ሰላም ማናት ስምሽ ማን ነው ሰላም ሊፈው ይሄንን ስም እንዴት ላቅቻልኩ አታውቅም ሰላምም አይደለም ነጋሴ ነው በኦሮምኛ በአማርኛ ሰላም ስምሽ ማን ነው አንቺ ነጋሴ በአማርኛ ሰላማዊት ዋል አልፎራ ዚና ማማማ አሁን ለምሳሌ መታወቂያሽ ላይ ምንድነው የሚለው ነጋሴ ነጋሴ ማለት በኦሮምኛ ሰላማዊት አቤት ሰላማዊት ስምሽ ማን ነው ማይ ጉድነስ ቾራፕ ክብር አምጣ ለልታ ይሆ መጣ አባቴ ይሆ መጣ አው ጌታዬ ይሆ መጣ ኦ ንጉሴ ይሆ መጣ መድኃኒዓለም ይሆ መጣ አባቴ ይሆ ዛሬ አይኖቼን ከፍቶታል ወይኔ ዛሬ እምናገርብ በሙሉ ይሆንልሃል አንተ አይምሮህን አስፋ ልብህን አስፋ እኔ ምልሽ ስምሽን ማቀበት ነገር አለ የለም እ የለም ከዚህ ፍት መተሽ ታቀያለሽ አው መጣለ አግኝተሽኛል ያለ እ አላገኘው በርግጠኝነት ስምሽ ማን ነው ሰላማዊት ዛሬ የክብር ቀን ነው የሚል ጁን ያወዛውዝ ቆይ አሁን የሚናገረው ጌታ ኢየሱስ ነው አይደለም ይወላችሁ ጌታ ኢየሱስ ከሆነ እናንተ አሁን ዛሬ የተናወጠ መንፈስ አለ ማለት ነው አሜን ስምሽ ማን ነው ሰላማዊት ያንቺ ስም ማን ነው ነጋሴ ነጋሴ ማለት በኦሮምኛ በአማርኛ ሰላማዊት ማለት ነው ኑ ሁለታችሁ
አረኒ ምናታገለኝ እሱራሱ ጥራቸው ካለኝ አረኒ ምናታገለኝ ከግሮሰር ትቸልሃለሁ የኔን ጉድ አይገርም ትቸልታለሁ የኔን ታሬ መላለሁ መላለሁ እንዴት እንደሚያረግ ያውቃል ዘድ ያለው እንዴት እንደሚያረግ ያውቃል መላለሁ የኔ ጌታ ዘድ ያለው የኔ ጌታ መላለሁ እንደመላው ያርክ እንደመላው እንደዘዴው ያርክ እንደዘዴው እንደመላው ያርክ እንደመላው እንደዘዴው ወሃ ወሃ እንዳይ ይወቴን አጣፍጠ ይሄነው ማይባል ልዩ ጣም ሰጠ ልዩ ጣም ሰጠ መኖር መኖር አስመኘኝ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ ኢየሱስ ስላ እንደመላው ያርክ እንደመላው እንደገና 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 መልክ ያለው እንደገና እንደገና ውሃ ውሃ እንዳይ ህይወቴን አጣፍጠ የአፍሪካ ድሬስ የለበስሽ እቴ ጌታ በረከትን በቤትሽ አስገባ ታላዚና ማማማማስ የሚቀበለኝ አለ ወይ አሜን እንደ እግዚአብሔር ነብይ እንደ ፕሮፌት ነገሬን ያስቀይርልኛል ብለሽ ካመሽ ተቀይሯል አሜን የኔ ነገር በሉ የኔ ነገር ነገ አይደለም የኔ ነገር የሚቀየረው አሁን ነው በሉ እስቲ አሁን ነው አሜን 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 ልጅ ትፈልጊያለሽ አቤት አሜን ልጅ ትፈልጊያለሽ ወይ አዎ ጌታ ስሙ ይባረክ አዎ ስንት ልጅ አለሽ የለኝም እ የለኝም ነይ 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 አንተን ጠርቶ ማናፈረ ተማምኖብህ ማንከሰረ አንተን ብሎ ማናፈረ ተማምኖብህ ማንከስ የተዘጋን የታሰረውን የታመመውን ታድናለ የሞተውን ሳ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ ስልጣን ያንተ ዛሬ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ ስልጣን ያንተ መንፈስ ቅዱስ ስልጣን ያ የስረኞቹን ጩኸት አዳምጠሃል የወይኒውን መዝጊያ ሰባብረሃል ሰው የረሳቸውን አንተ አስታውሰሃል የአልጋ ቁራኞችን ፈውሰሃል ክብር ላንተ ይሁን ክብር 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 ሰባት እጥፍ እኔ ላይ ያለው ቅባት ባንተ ላይ ሰባት እጥፍ ወደቀ ጌታ ላንተ ይሁን በሰማይ በምድር ክብር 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 ጌታ ያሰው ፓሮዛና ማንታራና አንተን ጠርቶ በዩ በዩ ድገሚው ጌታን ብሎ ማናፈረ ኦኬ ሰላም ለእናንተ ይሁን ውድ እግዚአብሔር ቤተሰቦች በመላው አሜሪካን የምትገኙ በሜሪላንድ በዋሽንግተን ዲሲ በቨርጂኒያ እንዲሁም ደግሞ በመላው አሜሪካ በካናዳ የምትገኙ ውድ እግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ ወንድም ሱራፊል ደምሴ ነኝ ዛሬ ወደ እናንተ የቀረብኩት እግዚአብሔር ቢፈቅድና ብንኖር አመታዊ ኮንፈረንሳችንን በአሜሪካን ሀገር እናደርጋለን የዛሬ አመት ልክ በዚህ ተመሳሳይ ጊዜ
ታላ ኮንፈረንስ እንደነበረን ሁላችንም እናስተውሳለን። በጌይሎርድ ወይም ናሽናል ሃርበር በትልቁ ቦልሩም የተዘጋጀው ኮንፈረንስ እንደነበር ታስተውሳላችሁ። በዚህ ኮንፈረንስ ላይ ያምላካችንን የእግዚአብሔርን ድንቅ ሥራ አይተናል። ኢየሱስ ክርስቶስ በመካከላችን አልፎ ብዙዎች ከሥራ ተፈተዋል። ከአጋንንት ሥራት ነጻ ወጥተዋል። ከበሽታቸው ነጻ ወጥተዋል። መውለድ የማይችሉ መካኖች ወልደዋል። ብዙ ምስክርነቶችን ስለሰማው ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ከዚህ በላይ ደግሞ ብዙ ነፍሳት ወደ እግዚአብሔር መንግሥት ተጨምረዋል። እግዚአብሔር ቢፈቅድና ብንኖር ዘንድሮም ለሁለተኛ ጊዜ በአሜሪካን ሀገር ስፔሻሊ በዋሽንግተን ዲሲ አመታዊ ኮንፈረንሳችን ይደረጋል ማለት ነው። በዚህ አመታዊ ኮንፈረንስ ላይ እግዚአብሔር አምላክ የሚያስደንቁ ታምራቶችን እንደሚያደርግ አምናለሁ። የመጀመሪያው ፕሮግራማችን የሚሆነው ዲሴምበር 31 ክሮስኦቨር ናይት ነው። ለሊቱ ሙሉ በአምላካችን በእግዚአብሔር ፊት የምንጸልይበት የምናመልክበት ታላቅ ጊዜ ነው የሚሆነው። ተለያዩ የእግዚአብሔር ሰዎች ከአጠገቤ ከኔ ጋር አብረው ይሆናሉ። ዘማሪዎች በዝማሬ ያገለግሉናል። የእግዚአብሔር ሰዎችም ያገለግሉናል። እግዚአብሔር በመካከላችን ድንቅን ተአምራትን ያደርጋል። ስለዚህ የመጀመሪያው ኮንፈረንሳችን ፕሮግራማችን እሱ ነው። ሁለተኛው ዲሴምበር 31 የሚሆነው ማክሰኞ ነው። ስለዚህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በእነዚህ ተከታታይ ቀናት ከዲሴምበር 31 እስከ ጃንዋሪ 5 ማለት ነው ለተከታታይ 5-6 ቀናት በአምላካችን በእግዚአብሔር ፊት እንጸልያለን፣ እናመልካለን። ስለዚህ በመላው አሜሪካን፣ በሜሪላንድ፣ በቨርጂኒያ፣ በዋሽንግተን ዲሲ ያላችሁ በሙሉ ለዚህ ታላቅ ኮንፈረንስ ተጋብዛችኋል። ለበሽተኞች የሚጸለይበት ጊዜ ይኖራል። በአጋንንት ስርዓት ለታሰሩ ሰዎች የሚጸለይበት ጊዜ ይኖራል። ስለዚህ ማናችሁም እንዳትቀሩ በጌታ በኢየሱስ ክርስቶስ ፍቅር ጋብዛችኋለሁ። ከሌላ ስቴት የምትመጡ ቅዱሳን የእግዚአብሔር ቤተሰቦች በጊዜ እንድትገኙ በጌታ ፍቅር ጠይቃለሁ። ምክንያቱም ይህንን ጸጋ ይህንን አገልግሎት ለመካፈል ይህንን ወሎ ዋጋ ከፍላችሁ መታችሁ ቦታ ካለመገኘቱ የተነሳ ተጉላልታችሁ እንድትመለሱ አልፈልግም። ምክንያቱም እንደ ፕሮግራም አዘጋጅ ወይም እንደ ቤተ ክርስቲያን የእኛ ኃላፊነት ስለሆነ፣ ስለዚህ በተለይ ከተለያየ ስቴቶች የምትመጡ ቅዱሳን አስቀድማችሁ እንድትገኙ። ቀድሞ የመጣ ሰው ቀድሞ ቦታ ያገኛል። ልዩ የከበሬታ ወንበር የለም። ሁላችንም አንድ አይነትና ተመሳሳይ በሆነ ወንበር ላይ ነው የምንቀመጠው። ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር ጠይቃለሁ። ማናችሁም እንዳትቀሩ። 2020 ጌታ ኢየሱስ የተናገረኝን የትንቢት ቃል እናገራለሁ። 2020 ጌታ የተናገረኝ ኢሳያስ 40 ላይ ያለውን ቃል ነው። እንደ ንስር በክንፍ ይወጣሉ የሚለው ነው። ሌላው አቻ ተመሳሳዩ ቃል እንደ ንስር ይመጥቃሉ ነው የሚለው። በአሜሪካ ያላችሁ ቅዱሳን ሁሉ እስካያችሁ ድረስ እናፍቃለሁ፣ ጓጓለሁ፣ ወዳችኋለሁ። ሻሎም።